የለት ሰንበት ዝግጅታችንን እናበቃ ነው እንዴ ይያለ እንግዲህ ዜጋ ደርሰናል አሁን ወደ መጨረሻው አካባቢ ያለ ነው እንደ ወትሮ እንደምናረገው ሁሉ ትልቅ ከባድ እንግዳ ዜጎንዳችን አለ ከሱ ጋር ተሻጠር ያለ ቆይታ እናረግና ፕሮግራማችንን እናበቃለን ማለት ነው ታሬ አቤት እንኳን ደህና ቆይ አዳሙ እንድሜ የዋኔት ያለ ምንድን ነው ሚስጥሩ ሚስጥሩ ወንድሜ እንደውንኩ ነው አዳሙ እንድሜ እኛ ያው ያንድ አባት ልጆች ነን አንድ ፈጣሪ ነው የኔም አንተም የሷ ያለን የዓለም ላይ ላል ያሉት ሁሉ ሰዎች አንድ ፈጣሪ እንዳለን ስለዚህ ወንድማማቾች ነን ያው ደሞ ከኛ ወጣችሁ የዋና አለች አሁን እንዴ ብትራይ ማን ነው የምትለኝ አዳሙ እንድሜ ደስ ይላል በጣም እንግዲህ ዲሽታጊና በምን ሄደበት በምን ገባበት ቦታ ሁሉ በየሬዲዮው ነው በየቴሌቪዥኑ ምን ሰማው ሙዚቃ ሆናል በጣም ቆንጆ መልእክት ያለው ሙዚቃ ነውና ግጥምና ዜማው ላይ እነ ፕሮፌሰር ገብሩንም ጨምሮ የጂንካ ዩኒቨርሲቲ ፕሬዝዳንት ተሳትፈውበታል የሚል ነገር ሰማን እንዴት ተሰራስቲ አው በጣም ጉልበት የሆነኝና ያው የረዳኝ ትልቁ ባለውለታ ናቸው ፕሮፌሰር ገብሬ እንትሶ ያው ሳንሱር አረገልኝ ይሄ የጎደለ ቃላቶችን የሞላ ይሄ በቃ ይሄ ትክክል ነው በዚህ ቀጥል ብሎ የደገፈኝ አንዳንድ ግጥሞችን አስተካከለ የኔ ቅድ እንዳለ እንደ አመጣጡ ሆኖ እሳቸውም ደግሞ ትልቅ ቦታ ሰጥተውለት መጨረሻ ላይ እዚህ ሊያሰራ አዲስ አበባ ላይ መጥቼ እሳቸው ለራሳቸው ጉዳይ መተው ነበሩና እስኪ እንዴት ነው ብዬ አሁንም ይዤሳቸው ጋር ሄድኩኝ አዩ ተደሰቱ የጉዱ የተበላሹትንም አስተካከሉ ከዛም በኋላ ቀጥታ ስቱዲዮ ይዤ ገባሁ ዘፈኑ ቆጣ ትንሽ ሸምበት በት ብሏል ይመስለኛል አሁን ግን ቅድም እንደሰማም ገልጸዋለች በጣም እየተሰማ ነው ከተማ ውስጥ በጣም እየተሰማ ነው እኔ ካለሱ ስራ የለኝም እሱን ብቻ ነው ሰማው ከተማ ውስጥ እና ምንድን ነው ምስጥሩ እኔ ያው ለራስም መገመት ያቀተኛል ዝም ብዬ የሆነ ሰዓት ላይ ማታ ዜና አይ ነበር ዜና አየው ቆይቼ ዲሽታጊና በአሉ ቀርቧል እና በአሉ ማግስት ዜና ቁጭ ብዬ ማታ ያየው በቃ እንደዚህ ሞቷል እንደዚህ ሆኗል ምናምን የዜናውን እየሰማው ያየው በጣም ተገረሙ አሁን መቼ ነው የኢትዮጵያ ህዝብ ወደኋላ ድሮ ወደ ነበር ነው ምን መለሰው የሚል ዝም ብሎ ሲመት ውስጥ መጣ ለዚህ ለዲሽታጊና ያው ማቅረብ እንዳለብኝ ዝም ብዬ ራስን አሳመንኩ በሁለተኛው ቀን ነው እሱ እና ይሄንን አሁን አሰርቶልኛል አሁን ደሞ ይሄን ከመጣይቀው ሌላ ሰው እንዲጠይቅልኝ እንዲሰራ አስደርጓለሁ እስኪ በቃ ይሄን ነገር እንት ማለት አለብኝ ብዬ ያቀርኩ እንትን አልኩና መጨረሻ ላይ ይሄ አሪዝ ልማት ማበርጋ ሄድኩኝ እኔ እስኪ እንዲያነ ተሳባለኝ በዚህ በዲሽታጊና በአል ላይ መድረክ ላይም ላቀርቡ እንደገና እንደ እንትንም ለሰዎች እንዲሆን ሰርቼው ላምጣልኩኝ እስኪ አሰማን አሉኝ እጄ ኪቦርድ ላይ ይሰራ አሰርቼ ነበርና ከኪቦርድ ውስጥ ጋር እጄ በፍላሽ ሰርቆ አመጣው አሰማቸውና ሬ ጥሩ ነው አሉ በቃ ይሄ ጥሩ ከሆነ አርፍ ነው ስራ አስካጁ ማለት ነው መስመር አሳዘልኝ ዛም በኋላ ያው ለሙዚቃው ማሰራ 10 ሺህ ብር ሰጠኝ ኦኬ ያቺው ነው ስጄ ቀጥታ ለአርሊማት ማህበር አሳየው አርሊማት ማህበር በጣም አመሰግናቸዋለሁ የኢትዮጵያን ህዝብ ደግሞ ፍቅር ምን አለ ርቆባቸው በምን አይነት ዘዴ ስለ ፍቅር ተዘይሙ ወይስ ስለ ፍቅር ተነጋግሮ ፍቅርን ከይቶ ከተፈልጎ እንደሚገኝ ሰው ጣምቶታል እኔ እንግዲህ አሁን ፈጣሪ ይመረኝ እንጂ እንደመረኝ እኔ ምለው አንድም ነገር የለም እውቀቱም የለኝም አሁን በእኔ እውቀት ሰርቻለሁ በእኔ አላወራም ይሄን ጥበብ ነው ብዬ አላወራም ፈጣሪ ሆነ ብሎ ነው ይሄን አይል ጆሮ ካገኘው ይሄን አይል ማይደውልና መንገድ ላይ አንተ የፍቅር ሀይቅ ነህ እስከመባል እኔ ነው መሰለ ታናሽ ሰው እንደዚህ ከተባልኩ ከቤተሰቦች አጋጣሚ ነው የመጣሁኝ ይሄው እስካሁን እዚህ ያለው በሞኝነት ስለጠራሁት ነው የሰማኝ ከጎዳና ያወጣኝ ድሮ
የነዘፈል ላይ አንድ ልጅ ነበርና እሱ ልጅ ለምን አታቀርብ ምናምን ያሉ ሰዎች ፌስቡክ ላይ ምናምን ይጽፋሉ። ያው አቀርብላችኋለሁ። ያው እሱም የበርንዳ ልጅ ነው እና ወደፊት ከሱ ጋር አሁን አግኝቼው ያው ለሚዲያችን ፌስቡክ ላይ ጽፋለሁና ሰራለሁ ማለት ነው። አዎ እንግዲህ በጣም አሪፍ ነገር እየተናገርከው ለዚህ ስራ ትልቅ አስተዋጽኦ ያደረገው አንድ ግዳደን ወደ መድረክ ነጣ። እሺ እሺ እንግዲህ ትልቁ እንግዳችን ይሄ ነው። ምን ተሰማስ ታው? በጣም ደስ አለኝ። አዎ በጣም። ይሄን ነበር ስታፈላልገኝ ነበር አይደል? ይሄን ነበር አዎ። ምንድነው ሚስጥሩ እሱ ጋር ያለው? እሱ ጋር ያለው ሚስጥር አንድ ፌስቡክ ላይ ያው እሱን የለቀቀው ልጅንም አመሰግናለሁ። እሱም ደግሞ እንዴት እንደገባው እንጃ ሙዚቃውን እንግዲህ ከወጣ አመት ሆኖታል። እሱ ግን አመት ባልሞላ ውስጥ ነው እኔ ከሱ ጋር ሳም ከሱ ለቆት ይሱል ተለቆ ይሰማውትና ሙዚቃው ጋር እኩል ይሰራል ቀድሞኝ ይሰራል። እና ተመልከት ይሄም የጎዳና ልጅ ነው። አቡሽ እንዴት ነህ? እኔ ብዙዎቻችን ባቡሽ ስም ነው እናቀ ሙሉ ስምህን አናቀም። ማን ነው ስምህ? ሙሉ ስምህ? ሙሉ ስምህ ይትባረክ። ይትባረክ ማን? ታመነ። ይትባረክ ታመነ። ስንት አመት ነው? 12 ነው። ከማን ጋር ነው የምትውለው አቡሽ? አሁን ነገባር ነው። ከማቃ ነጋ ነጋ ማን ነው? እዚህ ውጪ ነው አለው። ውጪ ነው አለ? እሱ ጋር ነው የምትኖረው? አንዳንድ መረጃ አየን። አቡሽ የሚኖረው ጎዳና ነው። አንዴ እንደውም የተጠየቀውን ኢንተርቪው አየንና አንዴ ጎዳና ነው የምኖረው አንዴ ቤት ነው የምኖረው ቋሚ መኖሪያ የለኝም አልክ። አንዴ ቤት አንዴ ጎዳና ማን ነው የሚያኖር? እንዴት ነው የምትኖረው? እንዴት ነው የምትኖረው? እስቲ አስታውስከው። ከደፈርኩ ቤት እኖራለሁ። እኔ በንዚል አሁን ስቤ አሁን ትቻለሁ በንዚል። እሺ አሁን በንዚል ትቻለሁ። አሁን ከነጋ ጋር ነው የምኖረው። ቤተሰቦች ሳቡሽ? ቤተሰቦች እናት አባት ወንድሞች? እናቴ ትንሽ አለ ሞተች። አባቴ አለ። አባቴ ቦላ ሰው ነው አለ። ኮፎ ሰው ነው። እንግዲህ ይህን ዘፈን አንተ አቡሽ ቪዲዮ ቤት ጋር ነው ከፊት? ስልክ ቤት አለ እዛ ኮፎ ሰው ነው። እና ሁሌ ትሰማዋለህ? ታሪኩን ከዚህ በፊት አውቀው ነበር? አላውቅም። ዛሬ ነው ያየኸው? ዘፈኑንስ? ዘፈኔ አይቻለሁ ቆዩ በቴሌቪዥን። አሁን በቃል ይዘዋል በደንብ። በጣም ይሻለሁ። በጣም ይሻለሁ። እስኪ አንድ ጊዜ በል ሲሆን የሆነ ነገር ከዘፈኑ። ዲጅታግና ዳይል ባቡ ዲጅታግና ማንገር ባቡ ዲጅታግና ሲደ ባቡ ኤራ ዲጅታግና ኮዘ ባቡ ዲጅታግና ማንገር ባቡ ዲጅታግና ሲደ ባቡ ኤራ ዲጅታግና ላይ ባቡ ኤራ ዲጅታግና ኮዘ ባቡ ኮዚ ያታ ሚ ናይት ኡ ኡ። አሁን ሰዎች ሲያዩ ምን ይሉሃል መንገድ ላይ አቡሺ? እነኒ እነሱ በጣም ይወደልልን። ይወዱሃል? አዎ። በንዝል ለምን ትዝባለህ? አንተ ትልቅ ሰው ነህ እኮ በቦክስ እነን ያሳያሉ። በቦክስ? በንዝል እንደዚህ እነ በንዝል በብር ገዝቼ በአምስት ብር ገዝቼ ያስባሉ። ለልጆች ጨምራሉ እኔ በንዝሉ። እነሱም ይዝባሉ እኔም ጦዛለሁ። ከዛ ወይ ዘፍናለሁ ወይ ሰው ብር ካልሰጠኝ እራባተ እኔን ይርቦኛል ብዬ አልበላም ምግብ እጄ በንዝል ገዛለሁ። በብር አምስት ብር ነው በንዝል አምስት ብር ነው።
ብዙ አንድ ለትር 50 ብር ነው 50 ብር ሲገዛ ሰው ከነው እስቶ ይደፋል ለምን በንዚል ትትባል ወይ በፖሊስ አትዞ እኔ ያስመታል ጥሩ አይደለም አሁን ትታል አሁን ትቻለ ስላስቴራ ወቀ እንደም ዛከረ ልቤ ዛከረ ያለም ይዘፍ ነው ማን ነበር አቡሽ አንተ ነው ወንድም ነው ወንድም ነው ሞተን ሞተን ታላቅ ነው ታናሽ ነው ታላቅ ነው ምን ነበር የሚዘፍ ነው ምን ነበር የሚዘፍ ነው ዘከረ የሚባል ነው ዘከረ ልቤ ዘከረ ዘከረ ተንከራተተ ዘከረ አንተን መውደዳ ዘከረ ፍግራ ፍሬ ኢማከላተ የ ምነው ዘከረ ልቤ ዘከረ ዘከረ ተንከራተተ ዘከረ አንተን መውደዳ ዘከረ ፍግራ ፍሬ ውሹሹ ውሹሹ ውሽሩሩ ውሹሹ ልቅብቅብቅብቅብቅብ ጎበዝ በጣም ጎበዝ እስቲ ምን ሆኖ ሞት ወንድም ታሞ ነው መቼ ቆይቷል ታሞ ምኑን አመመው አቡሽ ምኑን አሞት ነው ወባ ነው ወባ ነው ወባ እዚህ አብሮ ነበር ቢኖረው እሱ በጣም እኔን ይወዳል እሱ ምን ይወዳል እሱ ምግብ አበላል እኔም እሱን አበላለሁ አሁን የለም ሞቷል አዎ ስንት አመቱ ይሆናል እሱ እሱ 13 ይሆናል ከእኔ ትንሽ ይበልጣል አሁን ሞተ ከዘፈን ሌላ ምን ትችላለህ አቡሽ እኔ ምንም አልችልም ምንም አትችልም አዎ ዳንስ ይችላል እኮ ውዝዋዜ እንደም ይማራል የሚል ነገር እኮ ሰምተን ነው እናስፋ አሁን አንድ ልጅ ከተማ ነው ያለው ጓደኛዬ ነው አሁን እነንም ለምን አልወሰድክም ብሎ ያለቀሰ ነው እዛ የትዚህ እዛ ከዛ እሺ እንትኑን ቤንዚልን ማትስብ ከሆነ ወስዳለሁ ከዚህ በኋላ ቤንዚል ምስብ አይደም እዛ ቦታ ብለ ነገራቸው ነገ እሱ ነገ ነው የሚኖረው አይንም ከነግ ብለ እኔ እሱ ጋር ነው የሚኖረው እሱ እኔም በጣም ወጣል ለሱ ግን ብር አንድ ብር አልገባም ሰዎች ገብቷል ብሎ እሱን ያጨናነቀ ነው ሰዎች ብሎ ፌስቡክ ላይ ያለቀቀው እሱ ሽጧል እሱ ባንተ ሽጧል ነግዷል ሚሊዮን ብር አለው 2 ሚሊዮን አግኝቷል ምናም ብላ ብሎ ያሶ ያሶሩበትና የነሳአል ላይ እሱ እኔ ምንም ያ ባላገኘሁት እንደዚህ ያስባለ ነው ብሎ ያው እሱንም ለመንከባከብ ያ ልጅ መከራል እና በጣም በዚህ አጋጣሚ ልጅ እንደሱ ሌላ ሰዎችም እንደዚህ ቢያርጉ በጣም ደስ ይላል ልብስ ጋዝል ያለው ሳይክል ጋዝል ሳይክል ጋዝልኝ እንተዋለው ብሎ አሉ። አዎ ቤንዚሉን እንዲተው ሳይክሉ ለጋስ ተሰጣል። እሱ ያለበት ልጅ ያው ከጎዳና ነው እሱ ነውሰደው እና ወደ ጓደኞቼ ካልተቀላቀልኩ ምናም ብሎ ሁሉ ልብስ ጋዝውን ሁሉ ቀዳደውበት ሳይክሉን ሁሉ ቆራርጦበት እሱ አደረገ። እና ምንም አረጋቸለ ሁሉም ሰው የኢትዮጵያ ህዝብ እንደዛ ልጅ ቢሆን ነጋ ነው ስሙ። አዎ እንደና ነጋዘውዴ ነጋዘውዴ ትልቅ ሰው በቃ አሁን እንግዲህ ምን ቢደረግልን እናንተ ደስ የሚለ እኔ እኔ አሁን በንዚል አልሰብም ትንሻለሁ በቃ እኔ አሁን በንዚል አልሰብም እኔ ትምህርት ያው አይገባም እኔ ዘንዚዞ ለብን ዘንዚዞ አይ እንደሱ ላታስ አሁን ትምህርት በስ አስገባ አልማር አይ እንደሱ ላታስባ ማራለሁ ማራለሁ አዎ እንደሱ በተጨማሪ ተማርክ እንደነሱ ተሆናል እንደነዚህ ተው አይታል እነዚህ ሁሉ እኮ ተምሮ ነው አልማር ላንተ ይጥቀማል ይግሪ ምና ለምን እሺ እሱ እንዳለ ሆኖ ሌላ ምን እንዲደረግ ልትፈልጋለህ አሁን እግዚአብሔር ላንተ መንገድ ከፍቶ ቤት አስከብቷል አሁን ከዚህ በኋላ ትምርቲን ተማር እነም ጂንካውኝ አንተን ረዳለሁ እስቲ እሱ አልተናገረም እንግዲህ ነጋ ደሞ ምን እንደምን ሰማለን አዎ እሺ እንዴት ነው ነጋ ነጋ እንደባለን እንኳን ደህና መጣ እንኳን ደህና ቆየሽ ታዲያ ስላንተ ያወራን ነበር አቡሽ ብዙ ነገር ነው ስላንተ የሚያወራው ምን እምትለን ነገር አለ? ስለአብሽንም ምን ብዬ ነጥብ ከተኛው ጀምሬ ከተኛው ልጨርስ። አንደኛ ከጎዳና ሳነሳ ተገበ ማንንም አልነበረም። እሱም ብቻ ሳይሆን ብዙ ልጆች አሉ። ብዙዎች ነው ለኔ አስጠግቼ ሳይሆን እሱ ብቻ ነው ከኔ ጋር የሚኖረው። እና ሳስጠጋ እሱን ሳስጠጋ እንዴት እባብን ከራስህ ጋር እንዴት ታሳድጋለህ የሚል ነገር ሁሉ ነበር። ያው እነሱ ማስተሽ ምስብ ልብሳቸው ስለቆሸሸ ብዙሃኑ እንዴት ከዚህ ጋር እንደተራመደለ
እንዴት ይራስ እኮ ያርገ እንደዚህ ተሆናል ብዙ ነገር ተብያለሁ ግን ያው ያ አይደለም ፍቅር ያለው ነው እሱ ጋር ፍቅሬን የተማርኩት ከነሱ ነው አሁን ቢደባደቡ አሁን ቢጣሉ ያ 20 ብር ቡሌ ቢትገዛ ማለት አንድ ላይ ተሰባስቦ ይበላል እሱን ራስ ወደ ራስ ለማስተጋት መሰረት የሆነ ነፍሱን ማረውና እሱ ተስፋለ እሱ ታላቃለ አዎ በዛ የተነሳ ይሄን ወደ ራስ አስተጋው እና በሱ አማካኝነት እሱን ለኔ ምርኩዝ አድርጌ ያንን ዩቲዩብ ቻናል ለከፈትኩት ለነሱ ነው ለጎዳና ተዳዳሪዎች ነጋቱ ምለው ለጎዳና ተዳዳሪዎች ተከፈተ እና የተለያዩ ሰዎች በአሳብ ምረዱ ሰዎች አሉ። እንግዲህ አቡሽ ካንተ ጋር ነው የሚኖረው ብዙ ነገሩን አንተ ነህ የምታደርግለት አሁንም እየረዳው ያለው በቀጣይ ምን ያስፈልጋል የሚለውን እንግዲህ የምታውቅ ይመስለኛል ምንድነው አቡሽ አሁን የሚያስፈልጋው ነገር አቡሽ አሁን ላይ ያው በሱ ስም ያው አሁን ላይ ማለት ነው የሚያስፈልገው ነገር ይሄ ነው ብዬ መናገር አልችልም አቡሽን ለመርዳት በስሙ አካውንት የለውም አሁን በእና በሱ ስም ነው አካውንት የተከፈተው እና በሚናገኘው ነገር ያው የተለያዩ ነገሮችን ለማድረግና የተለያዩ ስራዎችን ለመስራት ነው ያቀር ነው በነገራችን ላይ ትምርትን አይፈልግም ያስቸገረኝ ትምርታ ለማረም ብሎ ያ ነገር ነው አሁን ብዙ ነገሮችን ብዙ እቅዶች አሉ ብዙ ፕሮፖዛል ቀርጬ ለነሱ ለጎዳና ተዳዳሪዎች በራሴ ፕሮፖዛል ያቀረስኩታል በራሴ ማለት ነው እነሱ ያንዳንዱ የሆነ የሆነ ደረጃ የሆነ የሆነ ቦታ ለማስገባትና የተለያዩ ድጋፎችን ባገኝ ይሄን ዩቲዩብ ቻናል ከፍቼ እንደዚህ ያርጌ ይሄን እንደዚህ ሰው እንዳወራው ከሆነ ይሄንን የተለያዩ ነገሮችን እነሱ ከሆነ ካገኘው ለያንዳንዱ አንድ ሁለት ሶስት ልጆችን ያደረጃው የሆነ ማቴሪያል ጆቲኒ ቴኒስ ቢስክሌት ምናምን ገዝቼ ይያከራዩ የራሳቸውን አካውንት ከፍቼ ራሳቸውን አደራጅቶ ነውጡበትን ካልሆነ ሙያ ጣውላ ቤት ወይም ጋራጅ ያስገባው ከዩቲዩብ ማገኘው ለነሱ እንደደሞዝ የከፈል ራሳቸውን ችሎ የሞቱበትን መንገድ ያመቻቸው ነው ምን ያህል ጊዜ ሆነው ካንተ ጋር ወኖር ከጀመረ አቡሽ ብዙ ጊዜ ነው ብዙ ጊዜ ነው አዎ ሁለት አመት ከምናምን ነው ግን በየቀኑ ይጣላል በየቀኑ ይወጣል ሲከፋው ደግሞ ይመጣል እሺ እንደው ብስክሌት ለመግዛት ምን ያህል ታውጣለህ ምን ያህል ይፈጃል አንድ ብስክሌት ትንሹ ብስክሌት 6500 ብር ነው የተባለው 6200 ብር ነው የገዛሁት በብስክሌት ገቢ ያስገኝላቸዋል በብስክሌት የምትሰሩት ነገር አለ ምገኝ ያው እነሱ ያከራዩ በቀን 200ም 150ም ያከራዩ ያመጣሉ አዎ አሁን ቃል ገብቶልናል አቡሽ አሁን በዚህ አልሰብም ብሏል ጫዋደጅ ነው እንግዲህ ካሁን በኋላ አሁን ትቻለው ብለናል አይደል ቃል ገብቷል በህዝብ ፊት ቃል ገብቷል አሁን እኮ ህዝብ ያየ ነው በህዝብ ፊት ነው ቃል የገባው አይደለም እንዴ አይ ንገረኝ ብለ አይደል አቡሽ አለክ ነው በዚህ አጋጣሚ ኢቢኤስ ቴሌቪዥን 3 ንሹም ብስክሌትና 3 ልቁም ብስክሌት ይረዳልና ልጆቹን አንተ እርዳቸው ልጆቹን ልጆች እንዳው በጣም ጥሩ ስራ እየሰራን ያለው በርታ እናመሰግናለን በጣም እናመሰግናለን እዚህ ስቱዲዮአችን ድረስ ስለመጣ እንዲሁም ደግሞ አፑሽ በርታ ጎበዝ ልጁን ካም በኋላ እንገናኛለን እሺ ፈልጋለሁ እኔም እ በጣም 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 ጎበዝ ልጅ መሆን አለብህ አንተ ለብዙ የጎዳና ልጆች አርአያ ነው የምትሆነው አይደል እንዴ መሆን ይቻላል መለወጥ ይቻላል ማደግ ይቻላል የሚለው አንተ ምሳሌ ነህና በርታ እሺ ታሪኩም ይሄው ቃል ገብቶልሃል ሙዚቃ ከፈለክ የምትሰራበት ነገር ተመቻችቷል አንተ አሁን ያንተ ጉብዝና ነው የሚያስፈልገው እሺ ጎበዝ ልጅ ደሞ እርግጠኛ ነኝ ጎበዝ ልጅ ይሆናል በቃ ካሁን በኋላ ሁሉ ነገር መተው አለብህ እሺ እንግዲህ ፕሮግራማችንን ከማብቃታችን በፊት ማመስገን የምትፈልጋቸው ሰዎች ካሉ እድሉን እንስጥ አንድ ፈጣሪን አመሰግናለሁ እዚጋ እነናው እንድመን እዚጋ ስላደረሰን ያው ትንሽ ነው እንጂ እኮ ይጻል ነው እንጂ አዳም ነው ስለዚህ ትንሹም አዳም ነው ትልቁም አዳም ነው ይሄንንም እዚሁ እንዲያስተምር ስላረጋችሁ እናንተንም አመሰግናለሁ ያሪ ህዝብ ልማት ማህበር ያሪ ህዝብ ልማት ማህበር ብዙ ስራዎችን አሁን ላይ በቅርብ የተቋቋመ ማህበር ነው ብዙ ስራዎችን እየሰራን ከዛ ውስጥ ትልቁ ስራ ለኢትዮጵያ ህዝብ እኔ የውስጥን እንዲያወጣ ስለረዳኝ በጣም አመሰግናቸዋለሁ ሌላ ትልቁ ማካሪ ይሄ ሁለተኛ ስራዬ ነው የመጀመሪያ ስራዬ
እሱን ስፖንሰር ሆኖ ይረዳኝ ፕሮፌሰር ገብረ ኢንቲሶ ይሄንንም እንዲሰራ በጣም አስተዋጽኦ ያደረገልኝ ሰው ነው። ሲቀጥል የጂንካና አከባቢው ላይ መኖሩ ገንዘብ መስጠቱም አንድ ድጋፍ ነው። ሞራል መስጠቱም አንድ ድጋፍ ሁለተኛው ድጋፍ ነው። ሁለቱንም ሲተወስዳቸው አንድ አይነት ናቸው። ነዋሪዎች ሽማግሌዎች ጭምር እግዚአብሔር ይርዳቸው የደቡብ ኦሞ ዞን ህዝብንም እግዚአብሔር ይርዳልኝ የኢትዮጵያን ህዝብ የ40 ምንጭ ዘፋኝ ብርጥርብር ድረስ በአካውንቱ ከወንድሜ ላይ ቀጥታ ይሰድ ብሎ አሁን ያስፈልጋል አዲስ አበባ ገፍታል ብር ያስፈልጋል ብሎ የላከልኝ 40 ምንጭ ድምጻው ያለ በያሉበት ሆኖ እንግዲህ ፕሮግራማችንን እየተከታተሉ ከሆነ ያው ምስጋና ይደርሳቸዋል። በጣም ጥሩ ነው። እኛም ክልብ እናመሰግናለን። አቡሽ እናመሰግናለን። እሺ አቡሽ እኛ እናመሰግናለን ሁለታችሁንም እንግዶቻችን ስለሆናችሁ እና ይሄው በፌስቡክ አምጣልን አቅርብልን ላሉት ይሄው ቀርቦላችኋል። ሁላችንም አመሰግናለሁ። እኛም እናመሰግናለን። ተባረክ። የዕለት ሰንበት ዝግጅታችን ይህን ይመስል ነበር። በቀጣዩ ሳምንት ደግሞ ለፋሲካ ልዩ ፕሮግራም አለን። ከኛ ጋር ነው የምታሳልፉት። ምን አረፋሽ ብቻ። በጣም ሞቅ ደመቅ ሸብረቅ ሸብረቅረቅ ያለ ፕሮግራም ይዘላችሁን ቀርባለን። ፋሲካን ከኛ ጋር አሳልፉ። ፕሮግራሙን ልናበቃ ነው። እናንተ ያዋዛን ስናቀርብ የነበረው የፕሮግራሙ አቅራቢ መቅደስ ደበሳይ እንዲሁም አበበ ፈለቀ ስቱዲዮ እኔም አስፋው መሸሻ በጋራ መሆን ነበረ። ጤና ይስጥልኝ። እስከ ሳምንት ቸር ሰንበት። አገራችን ኢትዮጵያን እግዚአብሔር ይባርክ። አሜን። ንሽተግነ አርሚያ ለንገ ንሽተግነ ራ Kala Da Dabza Zete Manar verme Angna dame Sagle sette Iye Arbi sagle sette Itar sabi insi Wada Damar taksti wache Iye Leksar bezi samse Somze God me tafar soke Somze Bantar apa soke Killa isne Killa tike Itse Wache Songa kar sokte Songa k sokte Nishte gine Nishte gine Dail babo Nishte gine Bargar babo No what they are one day da box day da the jacket's there it's there it's there al tonta good monte eh keza no la keza adres agere ariye adre agere Yeah what there I'm the bucket and I'm the empty I'm the empty